ፕሮፌሰር ኤፍሬም ይከታተሉኝ አገር ቤት ሲመለሱ ለመሪዎቻችን ድንበራችንን አሳልፈው ለሱዳን መስጠታቸው ታሪካዊ ስህተት እኔም ባምከሉ የምንልክ ደሮች ዝራይ ድረስ ደሮች የብላይ ተደጋ ደሮች መሬታችንን አሳልፈው መስጠታቸው ይሄ ያለው እንደ ጥያቄ አጥያት ነው በእግዚአብሔር ቤት አጥያት ነው በሚድርም ግርስ ይሄን ጥያቄ ሸሞ ሸሞ ወይ ኢትዮጵያ አትስማሙ የኛ መሬት 1 ሜትር እንኳን ለሰው እንድትሰጥ አልስማማም በታሪክ ተሰጥቶ አያውቅም ሰደብ በፊርማ የኢትዮጵያን መሬት መሰጠት የለበትም መሬት የሚሰው ካሳ